ናሽናል ሳይኮሎጂ ያለው ያንዳንዱ ህዝብ እዚያውን ሶስተኛው ዓለም ውስጥ ደግሞ የምናየው አለ እልህ አለ። አፍጋኒስታን ብትሄዱ፣ ፓኪስታን ብትሄዱ፣ ኢትዮጵያ ብትሄዱ፣ ሶማሌ ብትሄዱ እልህ ከፍተኛ የሆነ እንትን ይጫወታል። በሰዎች መካከል በሚደረግ ጠብ ግንኙነት፣ በድርጅት ውስጥ በሚፈጠር ችግር ግንኙነት፣ በቡድኖች መካከል በሚፈጠር ጠብ ወይም ግንኙነት እልህ ብዙ ነገርን ሲያፈርስ ነው ያለው። ይሄ ምራቡ ዓለም ደግሞ ይሄንን እልህ የሚባለው ነገር አሸንፎታል። አንድ ምሳሌ ብሰጣችሁ እንግሊዝ ውስጥ ያለው ጠቅላይ ሚኒስትር የነበረው ለምሳሌ ወይ ማሁን ያለው ጎርደን ብራውን ተነስተው ሌበር ፓርቲ ውስጥ የሌበር ፓርቲ አባሎች ከሚፈልጉት አካሄድ ውጪ ሄዶ አንድ ነገር ላድርግ ብሎ ቢል እሱም ሆነ ጥቂት ሰዎች ተነስተው ይሄን እናረጋለን ብሎ ቢሉ በእብሪት ወይንም እኛ በተሻለ ለዚህ ድርጅት ወይም ለዚህ ሀገር እናውቃለን ብሎ አንድ ነገር ቢያደርጉ ወይንም እዛ ውስጥ እልህ ተጋብተው እዛ ድርጅት ውስጥ በሚፈጠር ድርጅቱን ሊጎዳ የሚችል እንግሊዝን ሊጎዳ የሚችል ነገር እናደርጋለን ብለው ቢሉ በእልህ ተነሳስተው ያንን ፓርቲው አይቀበልም። ፓርቲው ከምንም ነገር በላይ በአንደኛ ደረጃ የሚያስቀምጠው ያንን እሰራለታለሁ ብሎ የተነሳውን የሀገርን ጥቅም ስለሆነ ወይንም ቢያንስ የሀገር እንኳን ባይሆን የዛን የፓርቲ ድርጅት ወይም የዛን የፓርቲ ደጋፊዎች ጥቅም አስከብራለሁ ብሎ ስለሚል እነዛ በዚህ በእልህ ምክንያት ሊፈጠር በሚችል ችግር የፓርቲ ወይም የሀገሪቷ ጥቅም አደጋ ላይ ወድቃሉ ብለው የሚሉት የፓርቲ አባሎች ያንን መሪ ወይም መሪዎች ቢሆኑ የለም ይሄን ልታረጉ አትችሉም፣ የናንተ እልህና ቁርሾ እዚህ የምታረጉት የርስ በርስ ሽኩቻ ከሀገር ወይም ከፓርቲው ያነሰ ነው ብለው ቆመው ቻሌንጅ ያረጉታል፣ ይከራከሩታል፣ ያቆሙታል። አሻፈረኝ ካለ ደግሞ አውጥተው ይጥሉታል። ይሄ ሶስተኛው ዓለም ውስጥ የተለመደ አይደለም። እልህ ከምንም ነገር በላይ ቅድሚያ እንሰጠዋለን። የማን ልጅ ጊደር፣ የማን ልጅ ኮርማ፣ የማን ቤት ጠፍቶ የማን ሌላም አይነት ነው። እኔን አንድ ሰው የኔን ስሜት የሚነካ ነገር በአንድ ድርጅት ውስጥ ሆነን የሀገር ለሀገር የቆመ ድርጅት እንመራለን ብለን እዛ ውስጥ አንድ ሰው ወይም የተወሰኑ ሰዎች የኔን ስሜት የሚነካ ነገር ካደረጉ እኔ የኔን ስሜት ከማንም ነገር በላይ ከሀገርም ጥቅም በላይ ከዛ ከድርጅትም ጥቅም በላይ አድርጌ ስለተነካው በእልህ በቁጭት ያንን ለመወጣት ለመበቀል የዛን ድርጅት የዛን ሀገር ጥቅምም እንኳን ሊነካ ቢችል ምናልባት ጥቅሙን የሀገሪቷን አደጋ ላይ ይጥላል ብዬ ሆን ብዬም እንኳን ባላረገው ግን እልሁ ያን ነገር መመለስ ስላለብኝ እኔም ቆይ እኔም እሱን ሰራለታለሁ ወይም እንዲህ አረጋዋለሁ የሚል ስሜት፣ ይሄ አብሮን የተፈጠረ ስሜት አይደለም። አብሮን ግን ያደገ ነው። አገራችን ውስጥ አንዱ ልንፈታው ያልቻልነው ነገር ይሄ ይመስለኛል። አንዱ ልናረገው የምንችለው ነገር ድሮ ንጉሶቻችን አንደኛው ለምሳሌ አልገዛለት ሲል ይሄድና ያንን አካባቢ ይወርና
በዛ በንጉስ ምክንያት አካባቢውን በሙሉ ወይ ዘርፈዋል ወይ ሚቀጣዋል። አቃጠልኩት አገሩን አጠፋሁት ነው የሚሉት። ቋንቋ እንኳን እንደዚህ ነው። ይሄ እንግዲህ የዛሬ 110 120 ዓመት በዚህ አካባቢ የነበረ ነው። ከዛ ግን ፈቀቅ ብለናል ወይ? ያን የእልህ አሰራር ተወጥተናል ወይ? ለምሳሌ ችግር ሲፈጠር በድርጅት ውስጥ በምንደግፈው ድርጅት ውስጥ ይሄ እኮ የሚደረገው ነገር ዛሬ በዚህ ድርጅት ውስጥ የተፈጠረው ነገር የድርጅት መሪዎቻችን የቡድን አባቶች ሆነው ተጓር ነው ግሩፕ ለይተው የሚነታረኩበት ነገር የሀገርን ጥቅም አደጋ ላይ ይጥላል። ይሄ ድርጅት የተቋቋመበትን ችግር እንትን ምክንያት እንዳው መሰረቱንም ያናጋል። ይሄ ድርጅት የተቋቋመው የሀገራችንን ችግር ለመቅረፍ ነው፣ የህዝባችንን ችግር ለመቅረፍ ነው። አሁን ይሄ የተነሳው ግን በድርጅት ውስጥ በሌላ መንገድ ሊፈታ የሚችል ቀላል ነገር ነው። ምንም ነገር ከዛች ሀገር ጥቅም በታች ነው እንጂ መሀል ያለበት የሰዎች ወይም የቡድኖች ስሜት የተጎዳ ስሜት የሚሆን ሌላ ከሀገር ፍላጎት ከሀገር ጥቅም በላይ ሊሆን አይችልም ብለን ስንቶቻችን ቆመን ፊት ለፊት እንሞግታለን። አንዱ ይሄንን አይነት ሜካኒዝም መፍጠር አለመቻላችን እልሃችንን ኦቨርከም ለማድረግ ለማሸነፍ ራሳችንን ማሸነፍ ማለት ነው። እልህኛነትን የኔን እልህኛነት ሳጠፋ ራሴን አሸንፊያለሁ ማለት ነው። ለሀገር ጉዳይ ደግሞ የሚታገል ሰው ድርጅት ውስጥ ገብቶ ቢሰደብ ምን ቢደረግ የሱን ማንነት ከዚህ ከሀገር ጉዳይ ከከበደው የሀገር ጉዳይ በታች አድርጎ ነው እዛ ውስጥ መግባት ያለበት። ተነካው ብሎ መጎሸ እንትን የሚወገሽ ከሆነ ችግር ነው። እና ይሄንን ነገር ብናጠፋ ይሄን ነገር ደግሞ የምልበት ምክንያት አለኝ። ከቅርብ ጊዜ የቅንጅት ኤክስፒሪየንስ መማር አለብን። ከዛ ውጪ ደግሞ በውጪ አሁን ዛሬ የሚታየው ሰፖርት ግሩፖች እየተቋቋሙ ግለሰቦች እዛ ውስጥ እየተቧደኑ ይጣላሉ። ሲጣሉ እኔ በቀለን አብሬ የገነባሁትን ድርጅት እሱ የኔን ስሜት ነክቶት ከሆነ በቀለን ለመበቀል ስል ያንን አብሬት 10-15 ዓመት የገነባሁትን ድርጅት አጠፋዋለሁ። እሱን የሚሳ ያንን ድርጅት ብትንትኑን የሚያወጣ ነገር አረጋለሁ። ምክንያቱም ለኔ የሚታየኝ በዛ ጊዜ ያንን ስሜቴን ያንን ቁጭቴን ያንን በቀሌ መወጣት ብቻ ነው። እስቲ ይሄንን ኦቨርከም እናድርግ። እዚህ በውጭ ያለ ነው ይሄን ስናረግ ትልቁን አላማ የሀገርን ጉዳይ ወደፊት አራመድን ማለት ነው። እንዲህ አይነት አሰራር በየድርጅቶች ውስጥ እንዲጠነክር ስናረግ በእልህ ከመስመር የሚወጡ ሀገርን ሊመሩ ይችላሉ ብለን የመረጥናቸውን ሰዎች መስመር ውስጥ እንዲመለሱ እናስገድዳቸዋለን ማለት ነው። ይሄ አንዱ ልናረግ የምንችለው አስተዋጽኦ ነው። ይሄ በእያንዳንዳችን መጀመር ያለብን ነው። እኔ ነገ አንድ ኮሚቴ ውስጥ ከሰው ጋር ስሰራ አንድ ሰው ተነስቶ መጥፎ ነገር ሊናገረኝ ይችላል፣ ጸያፍ ነገር ሊናገረኝ ይችላል። ከዛ ተንደርድሬ ግን ያንን ነገር እሱን ተበቀልኩ ብዬ ያንን ድርጅት የሚሰራ ነገር ካደረግኩ የትንሽ ሰው ስራ ሰራው ማለት ነው። አያችሁ፣ አገርን ልንገነባ የምንችለው በእንደዚህ አይነት ነው። በአገራችን ታሪክ ውስጥ አጼ ኃይለ ሥላሴ ስላስቀየሟቸው ጣሊያን በመጣ ጊዜ አጼ ኃይለ ሥላሴን ጎዳም ብለው አገራቸውን የወጉ ትልልቅ ሰዎች የሚባሉ አሉ። ግን እነዚህ ትንንሽ ሰዎች ናቸው። ደጃዝማቾች ራሶች ለጣሊያን ከርተው የገቡ አገራቸውን የወጉ አንድ ምሳሌ ሁለት ምሳሌዎች ልጥቀስላችሁ። ይሄን በተመለከተ ትምህርት ሊሆነን የሚችል ከማደንቃቸው የኢትዮጵያ ባለ ታሪኮች ውስጥ አንዱ ደጃዝማች ባልቻ ናቸው። ደጃዝማች ባልቻ የዛሬቷን ኢትዮጵያ የምንላትን አገር ከነ አጼ ምኒልክ ከነ ራስ ጎበና
እና ከነ ፊታውራሪ አብተ ጊዮርጊስ ጋር የገነቡ ትልቅ ሰው ናቸው። የሞደርን ኢትዮጵያን አላለም ይሄንን ዛሬ የምናውቃትን ኢትዮጵያን ከአድዋ ላይ ነጻነቷን ያስከበሩ ትልቅ ሰው ናቸው። እና እኚህ ሰውዬ በመጨረሻ እሳቸው የድሮ የምኒልክ ዘመን ሰው ስለሆኑ እና አፄ ኃይለ ሥላሴ ጋር ቅራኔ ነበራቸው። አፄ ኃይለ ሥላሴ የእኚህን ሰውዬ ክብር ዝና የሚነካ ብዙ ነገር አድርገዋል፣ አስቀይሟቸዋል። በድሮ ቋንቋ አንድ ጊዜ እንዳውም ጦራቸውን እሳቸውን አታለው በገንዘብ እንትን አድርገው አቅመቢስ አድርገዋቸው ነው ሲኖሩ የጣሊያን ዘመን ይመጣል ማለት ሁለተኛው ጣሊያን። ያን ጊዜ ጣሊያን አድዋንና ማይጨውን ብናወዳድር በአድዋ ጊዜ የኢትዮጵያ አርበኞች የኢትዮጵያ መሪዎች ህብረታቸው በጣም የጸና ነበር። በመካከላቸው ንፋስ አይገባም ነበር። ሁለተኛው ጣሊያን ሲመጣ በ28 ዓመተ ምህረት ግን የኢትዮጵያ መሪዎች በመካከላቸው ንፋስ ገብቶ ነበር። አፄ ኃይለ ሥላሴ ከጠላት ወረራ በፊት የማዕከላዊነትን ፖሊሲ ጀምረው በየክፍለ ሀገሩ ያሉ ወይም በየዛ ጊዜ በጠቅላይ ግዛት በሚባሉ ያሉ ገዢዎችን ስልጣን የሚቀንስ ነገር አድርገው ነበር። ታክሴሽን ፖሊሲ ሲያወጡ በየክፍለ ሀገሩ በየጠቅላይ ግዛቱ ያሉ መሪዎች እንደፈለጉት ታክስ እንዳያደርጉ እንደዚህ አይነት እርምጃ የጠቅላይ ገዢዎች ነበሩ። ይሄንን ጣሊያን በደንብ አድርጎ ማፕ አውት አድርጎ ማ ከማ ጋር እንደተጋጨ ማ ከሴንትራል ገቨርንመንቱ ጋር ተቃርኖ እንዳለው ችግር እንዳለው ይሄንን አጥርቶ ነው የመጣው። እና መጀመሪያ ሲገባም ከመግባቱም በፊት እነዚህን ሰዎች ብራይብ እያደረገ ስልጣን እየሰጠ ራስ እናረጋቸዋለን ምናምን እያለ ትልልቅ ሰዎች የሚያሰሩ ደጃዝማች ባልቻም እንደዚሁ ከአፄ ኃይለ ሥላሴ ጋር ከፍተኛ የሆነ ቅራኔ እንዳላቸው ጣሊያን ያውቅ ነበር። ይሄንንም በመጠቀም ሽማግሌ ይልክባቸዋል፣ አንድ ቄስ ይልክባቸዋል እና እንነጋገር ይላቸዋል። እና ደጃዝማች ባልቻም በጣም ጥሩ ነው እንነጋገራለን ብለው ተስፋ ይሰጣሉ። እና ያ ቄስ የተላከው የካቶሊክ ቄስ ኢትዮጵያ ውስጥ ለረጅም ጊዜ የቆየ የሀገራችንን ቋንቋ ባህል በደንብ ጠንቅቆ የሚያውቅ መግቢያ መውጫውን በደንብ የሚያውቅ ሰላ የነበረ ሰው ነው። እና ሁለት ጣሊያኖችን አስከትሎ ከደጃዝማች ባል